እየከወነ ነው። ራያ ግንባር የህወሓት የጦር መሳሪያ ካምፕ አመድ ሆኗል ተብሏል። ጥምር ጦሩ ከትናንት ጀምሮ በራያ ግንባር ኮፒዬን ተቆጣጥሮ ሮቢትን ለማስለቀቅ ጥሩ የሚባል ተጋድሎ ያደረገ ሲሆን ሮቢት አሚድ ውሃ በሚባል መሸዋለኪያ ስፍራ ላይ ተግማሽቶ በነበረ በአስር ሺዎች የሚቆጠር የህወሓት ሰራዊት በድሮን ጠንካራ እርምጃ ተወስዶበታል። ነገ ወይንም ከነገ ወዲያ ሮቢት በወገን ቁጥጥር ስር ትውላለች ተብሏል። በሌላ በኩል በወልቃይት ግንባር የህወሓት የመጨረሻው አምስተኛ ምሽግ በዛሬው ዕለት ተሰብሯል ተብሏል። ከሱዳን የመጣው የትህነግ ኃይልም ጠንካራ የሆነ ምት አርፎበታል ተብሏል። ከሁሉ አስቀድመን በራያ ግንባር እየተዋደቁ ላሉት ጀነራል ሐሰን ከረሙ ያጋሩትን አሳዛኝ ልብ የሚነካ መረጃ ለእናንተ እንነግራለን። ጀነራል ሐሰን በራያ ግንባር የህወሓት ኃይል አልቋል ብለዋል። በጣም የሚያስገርመው ነገር ሽማግሌዎችና ብዙ ሴቶች በዚህ ጦርነት ላይ ተሳትፈው ማለቃቸው ነው ብለዋል። ለወረራ የመጡት የትህነግ ኃይሎች ብዙዎቹ ሐሺሽ የሚጠቀሙ ናቸው ብለዋል። በእድሜ የገፉ ሴቶች፣ ወንዶች በጦርነቱ መሳተፋቸው ግን እጅግ የሚያስገርምና ለወረራ ከህፃን እስከ አዋቂ በነቂስ መውጣቱ እንዳሳዘናቸውን ተናግረዋል። ለመሆኑ እኚህ የጦር መሪ ምን ዝርዝር ጉዳዮችን ተናገሩ? ከዚህ አስከትለን እንመለከተዋለን። ሽማግሌዎች ናቸው። በዚህ እድሜያቸው እየተጦሩ ምክራቸውን ለጎረቤት ለሀገር እየለገሱ ያጠፋውን እየገሰጹ ጥሩ የሰራውን መልካም ተግባር የከወነውን እየመረቁ እያመሰገኑ የሚኖሩበት እድሜያቸው ነበር። እነርሱ ግን ይህን አልመረጡም። ሀገር ከተወረረ ሰላም ከሌለ ባደጉበት ቦታ በቀያቸው በደጃቸው በሰላም ቁጭ ብለው መጦር አይችሉም። ስለዚህ እድሜ ገድበኛል፣ ሽማግሌ ሆኛለሁ፣ ጉልበቴ ይደክማል ሳይሉ ወደ ጦር ሜዳ በመሄድ ፊት ለፊት ከጠላት ጋር መፋለምን መርጠዋል። የተሰቀለውን ክላሻቸውን አንስተው ሽርጣቸውን አገልድመው ወደ ጦር ግንባር አምርተዋል። የአማጺው የህወሓት ኃይልም በሚገባ ቋንቋ አናግረውታል። ሼህ ሐሰን ከረሙ የሚኖሩት በሰሜን ወሎ ወርቄ በተባለ ቦታ ነው። ይህ ቦታ በህወሓት በጥብቅ ይፈለጋል፣ ግን ተመኝቶት ጎምዥቶት ምራቁን ውጦበት ቀረ እንጂ ሊያገኘው አልቻለም። የሼህ ሐሰን ከረሙ ሀገር ወርቄ ለህወሓት ላማለኝ በሰማይ ወተቷን የማላይ እንደተባለው አይነት ተረቶን አቀርታለች። ባለፈው ዓመት የህወሓት ኃይሎች ወረራ ወሎን ከጫፍ እስከ ጫፍ ወረውታል ማለት ይቻላል። የሐሰን ከረሙ ወርቄ ግን በህወሓት ያልተያዘች ብቸኛዋ የወሎ ምድር ናት። በህወሓት እነ ጀነራል ሐሰን ከረሙ የወርቄ ጀግኖችን ለማንበርከክ ብዙ ሞክሯል፣ ግን የህወሓት አማጺ ቡድኖች የወርቄ ጀግኖችን ማንበርከክ አልቻሉም። ለምን ቢባል ወርቄዎች እጅ አልሰጡም። እጃቸውን ለጠላት የሚሰጥ ሳይሆን ጠላትን የሚያነድ ፍምሳት ነው። ህወሓት ሲጨንቀው የወርቄንና የአካባቢውን መሪ ሼህ ሐሰን ከረሙን ብር እንሰጦታለን፣ የምንሰጦት ብር መጦሪያ ይሆኖታል በማለት በገንዘብ ለማባበል ሞክሮ ነበረም። ይህ የህወሓት የገንዘብ በደለያ ግን በሼህ ሐሰን ከረሙ ወገን ተቀባይነት አላገኘም። የህዝቤን ነጻነት በገንዘብ አልቀይረውም ሲሉ አሻፈረኝ አቋማቸውን አሳውቀዋል። በጉቦ የጦር መሪ መደለል የለመደው የህወሓት ጦርም ቅስሙ ተሰብሮ ተመልሷል። ሽርጣሙ ጀነራል በገንዘብ ድለላ በሽምግልና አልበገርም በማለት እምቢ ለሀገሬ ለክብሬ እዋደቃለሁ ሲሉ በአቋማቸው ጸኑ። በዚህ የተናደደው ህወሓት የውሸት ዜና ማሰራት ጀመረም። ጀነራል ሐሰን ጦር ግንባር ላይ ተገድሏል የሚል ደረቅ ውሸት አሰራጨባቸው። ትህነግ በጊዜው ይህንን የውሸት ፕሮፓጋንዳ የነዛው የሚወጋው ኃይል እንዲደናገጥና ህዝቡ እንዲረበሽ ነው። ይህ የህወሓት የውሸት ፕሮፓጋንዳ ግን ከሸፈም። ከዚህ የህወሓት ፕሮፓጋንዳ በተጨማሪ ህወሓት የወርቄ ምድር አልያ ሲለው ከርቀት በመሆን የራያዋን ወርቄን በከባድ የጦር መሳሪያ መትቷል። ብዙ ህዝብ ተጎድቷል። ቤታቸው በከባድ የጦር መሳሪያ የወደመባቸው የተፈናቀሉም አሉ። ይሁን እንጂ የህወሓት ኃይሎች ወርቄ ምድር ላይ በእግራቸው መጥተው መግባት አልቻሉም። የአምነው 2013 አልፎ 2014 ዓመተ ምህረት መጣ። ህወሓት ዳግም ወረራም ፈጸመ። በወረራውም እስከ ቆቦና ሮቢት ጎብዬ ድረስ መጣ። በባለፈው ዓመት ያልያዛትን ወርቄን ለመያዝ ኃይሉን ጨምሮ ብዙ ታጣቂ ሰራዊቱን እያክተለተለ ተጓዘ። እነ ሐሰን ከረሙም እንደ ወትሮ ትጥቃቸውን ታጥቀው ጠበቁት፣ እንዳመጣጡም አስተናገዱት። ሼህ ሐሰን ከረሙ የዘንድሮ ለየት የሚለው እጅግ ብዙ ህዝብ ህወሓት ለጦር ይዞ መጥቶ መቅጠሙ ነው ብለዋል። ይህንንም ለአማራ ድምፅ ተናግረዋል። ጀነራሉ ህወሓት ወርቄን መያዝ 4 ኪሎን እንደመያዝ ይቆጠራል በማለት ወደ አካባቢያችን መጥቷል ብለዋል።
ፍዋት ወደ ወርቄ ምድር ይምጣ እንጂ ወርቄን እንደተመኛት ቀርቷልና ወደ ቆቦና ወደ ሮቢት እንዲመለሱ በሼህ ሀሰን ከረሙ የሚመራው የወሎ ፋኖ ብርቱ ተጋድሎ አድርጓል። እንደውም ከጥምር ጦሩ ጋር በመሆን ጎብዬንም ጭምር ነፃ ማውጣት ችሏል። ሼህ ሀሰን ባንዳ ያሏቸው ስልጣን የሚፈልጉ ለመንግስት ካድሬ የሆኑ ግለሰቦች ፋኖን ከፋኖ ፋኖን ከመከላከያ ፋኖን ከልዩ ኃይሉ ጋር የሚያጣሉ አሉ ሲሉ ተናግረዋል። ለአብነት ያህል የእኛን የወሎ ፋኖንና የምስራቅ አማራ ፋኖን የሚያጣሉና ለማጋጨት የሚሞክሩ ግለሰቦች አሉ ብለዋል። ለማጣላት ይሞክሩ እንጂ እኛ ወንድማማቾች ነን፣ ሁላችንም ወሎዬዎች፣ ሁላችንም አማሮች ነን፣ ሁላችንም የኢትዮጵያ ልጆች ነን ብለዋል። ውሻ እርስ በርሱ ይናከሳል እንጂ ጅብ ሲመጣ ግን አንድ ላይ ሆኖ ጅብን ይዋጋል ሲሉ ተምሳሌታዊ አገላለጽ ተጠቅመዋል። እኛም እርስ በርሳችን ለጊዜው ብንቀያየምም ጠላታችንን አንድ ላይ ሆነን እንዋጋለን ነው መልእክቱ። ጀነራል ሀሰን ከመንግስት ወገን ምንም ድጋፍ እንደማይደረግላቸውም ተናግረዋል። በዚህ አውድ ውጊያ ላይ አንድም የሰሜን ወሎ ዞን ባለስልጣን፣ የወረዳ ባለስልጣን ግንባር ድረስ መጥቶ አይዟችሁ አላለንም፣ ውሃ እንኳን ይዘው አልጠየቁንም ብለዋል። ህዝቡ ብቻ ነው ድጋፍ የሚያደርግልን ሲሉም ተናግረዋል። ይህኔ ባለስልጣናቱ ደሴ ወይንም አዲስ አበባ ይሆናሉ ሲሉ ተናግረዋል። ባለስልጣናቱ ጦርነቱ ሲቆም ፋኖን ያዋክባሉ፣ ፋኖን ለማፍረስም ብዙ ሙከራ ተደርጓል ብለዋል። ጦርነት ሲመጣ ደግሞ ፋኖ እንደዚህ ነው እያሉ ፋኖን ለመከፋፈል ይሰራሉ ሲሉ ይህንኑ ሴራ አጋልጠዋል። አሁን በዚህ ጦርነት ሳለን ምግብ የማያቀርቡ ውሃ እንኳን የማያቀርቡ የመንግስት ባለስልጣናት በዚህ የጭንቅ ጊዜ ጠፍተው ጦርነቱ ሲቆም ተመልሰው መጥተው አንተ እንደዚህ ነህ፣ እርሱ እንደዛ ነው እያሉ ለማጣላት ይሞክራሉ ሲሉ ወቅሰዋል። ፋኖንም 4 ኪሎን መንግስትን ይቆጣጠራል እያሉ በሐሰት በመወንጀል ፋኖን የማዳከም ስራ እየሰሩ ነው ብለዋል። በራሳቸው ላይ የደረሰባቸውንም ትንኮሳ ሳይጠቅሱት አላለፉም። እርሱ አክራሪ ሙስሊም ነው፣ የሙስሊም መንግስት ይመሰርታል እያሉ በሐሰት ይወነጅሉኛል ብለዋል። ጀነራል ሀሰን በዚህ እድሜ በዚህ ሽምግልናዬ ምንም አልፈልግም ነበር ወደ ጦር ግንባር የመጣሁት የወሎ ህዝብ ስላልነቃና ጠላትን ለመመከት ህዝቡን ለማንቃትና ነጻ ለማውጣት ነው ብለዋል። ለምን ወሎ ተወረረ፣ ለምን ኢትዮጵያ ተደፈረች ብዬ ነው በሽምግልና እድሜ በዱር በገደሉ የምን